ሰላም ጤና ይስጥልኝ ውድ ቻናላችን ተከታታዮች ይህ ደሪታ ቴክ ሶሉሽን ነው። ለዛሬ ይዤላችሁ የቀረብኩት ትምህርት ነክ ጉዳዮችን ነው። ሁላችንም አሁን የኢንተርኔት ተጠቃሚ ሆነናል። ከተጠቀምን አይቀር ደግሞ የትም ቦታ ሆነን ራሳችንን ልናሳድግባቸው የምንችላቸው የተለያዩ ኦንላይን ኮርሶች ከሰርቲፊኬት ጋርም ያለ ሰርቲፊኬትም በጣም ብዙ አሉ። ዋና ዋና መላቸውና እኔም ተጠቅሜ ሞክሬ ያየኋቸውን የተወሰኑ ኦንላይን ኮርሶች የምናገኝባቸውና ስኮላርሺፕ ፍላጎት ላለን ደግሞ የተለያዩ ስኮላርሺፖችን እንዲሁም የሥራ ላይ ለመመደቦችን ኦንላይን ማግኔት የምንችልባቸውን መንገዶች እጠቁማቸዋለሁ። እስከመጨረሻው ከተከታተላችሁ በጣም ትወዱታላችሁ ያስባለሁ። አብረን እንቆይ። የተለያዩ ኦንላይን ኮርሶች አሉ። አንዳንዶቹ ሰርቲፊኬት የሚሰጡም አሉ። አንዳንዶቹ ደግሞ ኮርሱን ብቻ አቴንድ እንድናደርግ በነፃ የሚፈቅዱልን አሉ። መጀመሪያ ሰርቲፊኬት ካላችሁ ጀምርላችሁ ብዙ ልንጠቅስ እንችላለን፣ ግን የተወሰኑትን ዋና ዋና ያልኳቸውን ሶስቱን ይዤላችሁ ቀርቤያለሁ። የመጀመሪያው ኔት አካዳሚ ይባላል ነው። ሲስኮ ኔትወርኪንግ አካዳሚ ወይም ደግሞ ኔት አካዳሚ ይባላል። በዚህ በሲስኮ ኔትወርኪንግ አካዳሚ ሳይት ላይ የተለያዩ ኮርሶችን እናገኛለን። ኔትወርኪንግ ኦኤስ እና ኢንፎርሜሽን ቴክኖሎጂ ላይ፣ ፕሮግራሚንግ ላይ፣ ኢንተርኔት ኦፍ ቲንግስ እነኚህ ካቴጎሪዎች ላይ የተለያዩ ኮርሶች በነፃ እንዳድርገን ሰርቲፊኬት እንድናገኝ እድሉን ይሰጠናል ማለት ነው። ከዚህ ውስጥ የመረጥነው ኮርስ ካለ ለምሳሌ ኦኤስ ኤንድ አይቲ የሚለውን መርጠን ከሆነ ክሊክ እናደርገውና ላው ላይ ወደ ታች ወርደን ምን ምን ኮርሶች እንደሚካተቱ ማየት እንችላለን። እዚህ ጋር እንደምታዩት ለአይቲ ኢሴንሻልስ አለው፣ ሊነክስ አለው። ከነኚህ ካቴጎሪዎች ውስጥ የመረጣችሁት ካለ ላው ላይ ክሊክ ታደርጉና መክፈት ትችላላችሁ። ለምሳሌ ሊነክስን መከታተል ብትፈልጉ እዚህ ላይ ክሊክ ላድርግና ዲቴይሉን እኔ አንዱ የምትፈልጉት ኮርስ ላይ ክሊክ አድርጋችሁ በኋላ ትንሽ ወደ ታች ስክሮል አድርጋችሁ መረጃ ማግኘት ትችላላችሁ። ለምሳሌ ይህ ኮርስ ነፃ ነው፣ ምን ያህል ጊዜ እንደሚፈጅ ይናገራል። ሊቭሉ ኢንተርሚዲየት እንደሆነ ይናገራል። በራሳችን ተመችን መንገድ መቀጠል እንችላለን። ሳይን አፕ ካደረግን በኋላ፣ ሬጅስተር ካደረግን በኋላ በማንኛውም ሰዓት ኮርሱን አቴንድ ማድረግ እንችላለን ማለት ነው። በጨረስን ሰዓት ሰርተፊኬት ማግኘት እንችላለን። ኔታካድ.com ወይም ሲስኮ ኔትወርኪንግ አካዳሚ ይህንን ይመስላል። የተለያዩ ኮርሶችን ታገኙበታላችሁ። እዚህ ጋር ኮርስስ የሚለው ላይ ሄዳችሁ ፕሮግራሚንግ አለ፣ ኢንተርኔት ኦፍ ቲንግስ፣ ሌሎችም አሉ። ለቢዝነስም ደግሞ ኢንተርፕሪነርሺፕ ኮርስ በነፃ ለ15 ሰዓታት ተከታትላችሁ ሰርተፊኬቱን እንድትወስዱ ያደርጋል ማለት ነው። ለምሳሌ እዚህ ጋር የጀመርኳቸው ኮርሶች አሉ። እዚህ ጋር እንደምታዩት ኢንፕሮግረስ ያሉ የተወሰኑ ኮርሶች አሉ፣ የጨረስኳቸው ኮርሶች አሉ። ለእነኚህ ለጨረስኳቸው ኮርሶች ሰርተፊኬት ወስጃለሁ። ኤኒታይም ደግሞ በፈለግኩ ሰዓት ሎጊን አድርጌ ሰርተፊኬቱን እንደገና ፕሪንት አድርጌ መውሰድ እችላለሁ ማለት ነው። ሲስኮ ኔትወርኪንግ አካዳሚ ላይ ኢቨን ሊንክድኢን ላይ ሼር ልታደርጉት የምትችሉት ባጅም ጭምር ይሰጣችኋል ማለት ነው። ኔታካድን በዚህ መልኩ ልትጠቀሙበት ትችላላችሁ ማለት ነው። ኮርሱን ኮምፕሊት ስታደርጉ ነው ሰርተፊኬት የሚሰጣችሁ። ሌላኛው ፍሪ ኮድ ካምፕ ይባላል። እዚህ ሳይት ላይ እዚህ ጋር በምታያቸው ዌብ ዲቨሎፕመንት ኮርሶች ትሬኒንግ ወስዳችሁ ሰርተፊኬት እንድታገኙ ይረዳችኋል ማለት ነው። ፍሪ ኮድ ካምፕ .org ነው የሚባለው። እዚህ ጋርም እንደዚሁ ሳይን አፕ ማድረግ ይኖርባችኋል። እነኚህ ኮርሶች ውስጥ መርጣችሁ ልትጠቀሙበት ትችላላችሁ ማለት ነው። ፍሪ ኮድ ካምፕን ልዩ የሚያደርገው የሚሰጠን ሰርተፊኬት ላይ ስክሪኑ ላይ እንደምታዩት ቬሪፋይ ማድረግ እንዲችል መስሪያ ቤትን ማስገብታችሁ ከሆነ ያ መስሪያ ቤት ሰርተፊኬታችሁን ቬሪፋይ ማድረግ እንዲችል ታች ሊንክ አለው። ያችን ሊንክ ተጠቅሞ ማንኛውም ሰው ቬሪፋይ ማድረግ ይችላል ይህን ሰርተፊኬት ማለት ነው። ሌላኛው ጉግል ዲጂታል ጋራዥ ይባላል። ጉግል ዲጂታል ጋራዥ እዚህ ሳይት ላይ ገብተን የምናገኘው ነው። ለርን ዲጂታል ዊዝ ጉግል.com ነው የሚለው። እዚህ ጋር የምታያቸውን ኮርሶች የምታገኙበት ነው። ፍሪ ሰርተፊኬት አሉት። ትሬኒንግ ብቻ የሚሰጥባቸውን ኮርሶች ሊኖሩት ይችላሉ። ለጊዜው ግን ዲጂታል ማርኬቲንግ ላይ አቴንድ አድርጋችሁ ሰርቲፊኬት ማግኘት ትችላላችሁ ማለት ነው። ባጅም ጭምር ይሰጣችኋል። እዚህ ጋር ሬጅስተር ወይም ደግሞ ሳይንን ማድረግ ትችላላችሁ። ሬጅስተር ብለው ሬጅስተር ዊዝ ጉግል ወይም በሌላ ኢሜይል ሬጅስተር ማድረግ ትችላላችሁ ማለት ነው። ይህንን ይመስላል። ሎጊን ካደረጋችሁ በኋላ እነኝም ኮርሶች ነው የምታገኙት። እዚህ ጋር ለምሳሌ አንድ ወደኋላ ልመለስ እና ሎጊን ካደረጋችሁ በኋላ ዲጂታል ጋራጅ ላይ እነኝህ ኮርሶች አቴንድ ማድረግ ትችላላችሁ። ለምሳሌ ስለ ዲጂታል ማርኬቲንግ 26 ሞጁሎች አሉት፣ ለ40 ሰዓታት ይቀጥላል። እነኝህን አቴንድ ካደረጋችሁና ከጨረሳችሁ በኋላ ሰርተፊኬት ይሰጣችኋል። ሌላ ከስተመሮቻችን እንዴት ኦንላይን ያገኙን የሚለውንም ልናገኝበት እንችላለን። ቢዝነሳችንን እንዴት ኦንላይን ማስተዋወቅ እንችላለን። በኦንላይን አድቨርታይዚንግ አሁን አድቨርታይዝመንት በሬዲዮ እና በቴሌቪዥን ብቻ አይደለም፣ ኦንላይን ሆኗል። በነ ፌስቡክ፣ በነ ትዊተር፣ በተለያዩ የሶሻል ሚዲያዎች አድቨርታይዝ ማድረግ ተጀምሯል። ኢቨን ጉግልን ጭምር ማለት ነው። ዩቲዩብ ጭምር አድቨርታይዝመንት እየተቀበሉ አድቨርታይዝ ያደርጋሉ ማለት ነው ቢዝነሳችንን። ያንን እንዴት ማድረግ እንደምንችል
እዚህ ጋር መረጃ እናገኛለን። ቢዝነሳችሁን እንዴት ኦንላይን ፕሬዘንስ እንዲኖረው ማድረግ እንደምትችሉ ይረዳችኋል። ጉግል ዲጂታል ማርኬቲንግ ይሄንን ልታገኙበት ትችላላችሁ፣ ይጠቅማችኋል ብዬ አስባለሁ ማለት ነው። ቢዝነሳችንን እንዴት ወደ ሌሎች ሀገራት ኤክስፓንድ ማድረግ እንዳለብን እንዲሁ መረጃ ይሰጣል። አንድ ሞጁል አለው እዚህ ጋር የከስተመሮቻችን ፍላጎት ምንድን ነው፣ ይህንንም እንደዚሁ አቴንድ ብታደርጉት ጥሩ ነው ብዬ አስባለሁ። በፈለጋችሁ ሰዓት አቴንድ ልታደርጉት ትችላላችሁ። እነኚህ ኮርሶች ውስጥ የምትፈልጉትን መርጣችሁ አቴንድ ብታደርጉ ጥሩ ነው ብዬ አስባለሁ። በተለይ ዲጂታል ማርኬቲንግ ቢዝነሳችንን በዲጂታል ማርኬቲንግ ለመምራት ወይም በዲጂታል ማርኬቲንግ ዘርፍ ለመቀላቀል ከዘመኑ ቴክኖሎጂ ጋር አብሮ ለመሄድ ይረዳናል ብዬ አስባለሁ። ጉግል ዲጂታል ጋራጅ ይህንን ይመስላል። ለርን ዲጂታል ዶት ዊዝ ጉግል ዶት ኮም የሚባል እዚህ ሳይት ላይ ገብተን ልናገኘው እንችላለን ማለት ነው። ስለዚህ እነኝህን ሰርተፊኬት ልታገኙባቸው የምትችሏቸው ብዬ ያስኳቸው ናቸው። ሌሎችም በጣም ብዙ እጅግ በጣም ብዙ ሊኖሩ ይችላሉ። ዋና ዋና ያልኳቸውን መርጬ ይዤላቸው የቀረብኩት ለዛሬ። ሌሎች ደግሞ ያለ ሰርተፊኬት ደግሞ በቀላሉ ኮርሱን ብቻ አቴንድ ልታደርጉ የምትችሉባቸው ሳይትስ አሉ፣ ኦንላይን ትሬኒንግ የምንወስድባቸው። ለምሳሌ ቱቶሪያልስ ፖይንት ዶት ኮም የሚባል አለ። ይሄ ቱቶሪያልስ ፖይንት ዶት ኮም በጣም ብዙ ፊልዶችን ያካትታል። ለቢዝነስም ለቴክኖሎጂም ለምትፈልጉት መስክ ኦንላይን ትሬኒንግ ልታገኙበት የምትችሉት ነው። እዚህ ጋር እንደምታዩት ኮምፒውተር ሳይንስ ላይ፣ ዌብ ዲቨሎፕመንት ላይ፣ ጃቫ ቴክኖሎጂ፣ ሌሎችም ዳታቤዝ ላይ፣ ቢግ ዳታ ኤንድ አናሊቲክስ ላይ ሌሎችም አሉት። እዚህ ጋር ኮምፕ ላይብረሪ ኮርስ ሊስቱ ማግኘት ትችላላችሁ ማለት ነው። ለምሳሌ እዚህ ጋር አካደሚክ ኤሪያ ላይ ትሬኒንግ መውሰድ ከፈለጋችሁ፣ ኦንላይን መማር ከፈለጋችሁ ልትጠቀሙበት ትችላላችሁ። ለምሳሌ ለኦዲቲንግ አለው፣ ፋይናንሻል አካውንቲንግ አለው፣ ሌሎችም በጣም ብዙ ሁሉም መስኮች ላይ ማለት በሚቻል ደረጃ ነው ኮርሱን ይዞ የቀረበው ቱቶሪያልስ ፖይንት። ስክሮል እያደረጋችሁ የምትፈልጉትን መስክ ልትጠቀሙ ትችላላችሁ። ለምሳሌ ስፖርት ይላል፣ ዳታቤዝ አለ፣ ዲጂታል ማርኬቲንግ የሚባልም አለ። የምትፈልጉትን እናንተ ላው ላይ ክሊክ አድርጋችሁ ሳይን አፕ ማድረግ አይጠበቅባችሁ። ከፈልጋችሁበት ቦታ ሆናችሁ አቴንድ ልታደርጉ ትችላላችሁ። ለምሳሌ ማቴማቲክስ ላይ መማር የምትፈልጉ ካላችሁ ይህንን ልትጠቀሙበት ትችላላችሁ። ለምሳሌ አንዱን ከፍቼ ላሳያችሁ። ለምሳሌ ስለ 5G ማወቅ ብንፈልግ ላው ላይ ክሊክ እናደርጋለን። ከፈትኩት እዚህ ጋር እንደምታዩት በቅደም ተከተል ይዞ ቀርቧል ማለት ነው። ቱቶሪያልስ ፖይንት ይህንን ይዘን እዚህ ጋር እየገባን ክሊክ እያደረግን የምትፈልጉትን ቦታ ኔክስት ኔክስት እያላችሁ መጠቀም ትችላላችሁ ማለት ነው። ሳይን አፕ ማድረግ አይጠበቅባችሁ፣ ፍሪ ነው። የምትፈልጉትን መረጃ በአንድ ቦታ ብዙ ድካም ሳይኖርባችሁ መጠቀም ትችላላችሁ ማለት ነው። ቱቶሪያልስ ፖይንት ልዩ የሚያደርገው ሌላ ኦፍላይን ቨርዥን ይሰጠናል። ኦፍላይን ቨርዥኑን በዚፕ ፎርማት ዳውንሎድ አድርገን ኤክስትራክት አድርገን ኮምፒውተራችን ላይም ስልካችን ላይም የፈለግነው ቦታ ላይ ሆነን ኢንተርኔት እንኳን ባይኖረን መጠቀም እንድንችል ቱቶሪያልስ ፖይንት ኦፍላይን ቨርዥን ብለን ልንጠቀም እንችላለን። ቱቶሪያልስ ፖይንት ኦፍላይን ብለን ቱቶሪያልስ ፖይንት ኦፍላይን ብለን የ2021ን ወይም የ2020ን ዳውንሎድ አድርገን ልንጠቀም እንችላለን ማለት ነው። ብንፈልግ ስልካችን ላይ ብንፈልግ ኮምፒውተራችን ላይ ጭነን ኢቨን ኢንተርኔት እንኳን ባይኖር መጠቀም እንድንችል ኦፍላይን ቨርዥኑን ዳውንሎድ ብናደርግ ጥሩ ነው ብዬ አስባለሁ። ለምሳሌ አንዱን 2020ን ወይ 2021ን ያገኛችሁትን ለምሳሌ ክሊክ ባደረገው ቱቶሪያልስ ፖይንት ዶት ዚፕ ይላል። ፋይሏን ዳውንሎድ አድርግና ብፈልግ ስልኬ ላይ ብፈልግ ኮምፒውተር ላይ አድርጌ የፈለግኩበት ቦታ ላይ ሆኜ እነኚህን አሁን ያሳያቸውን ኮርስ ሊስትስ በሙሉ ያየናቸውን ኮርሶች በሙሉ ልንጠቀምባቸው እንችላለን ማለት ነው። እዚጋ ቅድም ያየናቸውን የኮርስ ሊስትስ በሙሉ ልንጠቀምባቸው እንችላለን ኦፍላይን ዳውንሎድ አድርገን ማለት ነው። ኢንተርኔት ባለ ሰዓት ዳውንሎድ እናደርጋለን። ኢንተርኔት ባይኖር እንኳን ኢቨን በተለያየ ምክንያት እንኳን ቢቋረጥ ልንጠቀምበት የምንችለው ነው ቱቶሪያልስ ፖይንት ኦፍላይን ቨርዥን ማለት ነው። ስለዚህ እሱን ዳውንሎድ አድርገን ብንጠቀም ጥሩ ነው ብዬ አስባለሁ። ሌሎችም በጣም ብዙ አሉ። ለምሳሌ እነ ዩደሚ ዶት ኦርግ የሚባል አለ። ይህም የኦንላይን ትሬኒንግ የምናገኝበት ነው። ኢንስትራክተር ሌድም ጭምር ነው ይሄ። በኢንስትራክተር ተመርቶ ኦንላይን ትሬኒንግ የምናገኝበት ነው። ሰርተፊኬት ላይኖራቸው ይችላል። ኮርሱን ኦንላይን አቴንድ እንድናደርግ ይረዳናል። ዩደሚም በዚህ መልኩ ፍሪ የሆኑ ኮርሶችን እያመጣል። ያው ፍሪ የሆኑትን ፍሪ ፍሪ ብሏል። ስለዚህ ለምሳሌ ይሄኛውን በመርጥ ፍሪ ቱቶሪያል እንደሆነ ይናገራል። ኢንሮል ናው ስትሉት ሬጅስተር እንድታደርጉ ይጠይቃችኋል። ሳይን አፕ ይላል እንደምታዩት። ስለዚህ ሳይን አፕ አድርጋችሁ እነ ዩደሚ ላይ ፍሪ ኮርሶችን አቴንድ ልታደርጉ ትችላላችሁ ማለት ነው። ሰርቲፊኬት ሬር ነው የሚኖራቸው፣ ግን ኮርሱን በነፃ በአስተማሪ ኦንላይን መከታተል ትችላላችሁ ማለት ነው። ስለዚህ የምትፈልጉት ኮርስ መርጣችሁ ኢንሮል ናው እንዳላችሁት መረጃችሁን እንድታስገቡ ኢሜይል እንድታስገቡ ይጠይቃችኋል ማለት ነው። ስለዚህ ኮርሱን የምትፈልጉት ከሆነ ሳይን አፕ አድርጋችሁ ልትጠቀሙ ትችላላችሁ ማለት ነው።
ዩደሚ ላይ ነው። ኮርስ ኤራ የሚባልም አለ። እሱንም እንደዚህ ሁለት ተቀምጥ ይችላልላችሁ። ኮርስ ኤራ እንደነ ዩደሚ ሳይን አፕ ማድረግ ይፈልጋል። ፍሪ ኮርሶችን ከሆነ የምትፈልጉት ፍሪ ኮርስስ ብላችሁ እዚህ ጋር ሰርች አርጋችሁ ለተቀምጥ ትችላላችሁ። በሚፈልጉት መልኩ ስለዚህ ፊልተር አርጋችሁ ለተቀምጥ ትችላላችሁ። ለምሳሌ ቋንቋ መምረጥ ትችላላችሁ፣ ሌቭል መምረጥ ትችላላችሁ፣ ዱሬሽኑን ልትመርጡ ትችላላችሁ። ሰብጀክት ታይፕ ለምሳሌ ለቢዝነስ ብቻ የምትፈልጉ ከሆነ እሱን ትመርጣላችሁ። ስኪሉን እንደዚህ ትመርጣላችሁ። ስኪል ለምሳሌ ማርኬቲንግ ስኪል አልኩት፣ ላንጉዌጅ እንግሊሽ ብቻ ብየዋለሁ። እዚህ ጋር መምረጣቸውን ያመጣል። ሌቭሉ ቢነር፣ ከዛ በኋላ ፊልተር እያደረገ ነው ማለት ነው። ፊልተር አድርጎ አመጣ እንደምታዩት። ስለዚህ ይህን ፊልተሪንግ ኦፕሽን ተጠቅማችሁ እናንተን ማች የሚያደርግ ኮርስ መምረጥ ትችላላችሁ፣ ከኮርስ ኤራ ላይ ማለት ነው። ሳይን አፕ ማድረግ የማትፈልጉ ከሆነ እና ኮርሱን ብቻ አቴንድ ማድረግ የምትፈልጉ ከሆነ እዚህ ጋር ሌሎች ልጨምርላችሁ። ለምሳሌ ጃቫቲ ፖይንት ዶት ኮም ይባላል፣ እሱ ልትጠቀሙ ትችላላችሁ። በፓይተን ጃቫ አለ፣ ጃቫስክሪፕት አለ፣ ኤስኪዩኤል፣ ፒኤችፒ፣ ዳታቤዝ ማኔጅመንት ሲስተም አለው። ከነኝ ውስጥ የምትፈልጉትን መርጣችሁ በነፃ ኮርሱን አቴንድ ማድረግ ትችላላችሁ። ሳይን አፕ ማድረግ አይጠበቅባችሁም፣ ኮርሱን ብቻ አቴንድ አድርጋችሁ መውጣት የምትችሉበት ነው። ይሄ ደብሊው ስሪ ስኩልስ የሚባል አለ እንደዚሁ ለዌብሳይት ዲቨሎፕመንት በተለይ እነ ፒኤችፒ እነ ኤችቲኤምኤል ምናምን መማር ከፈለጋችሁ w3schools.com የሚባል አለ። እሱን ልትጠቀሙበት ትችላላችሁ። እነኚህ ውስጥ መምረጥ ትችላላችሁ በየትኛው መስክ መማር እንደምትችሉ። ለምሳሌ ኤስኪዩኤል መማር ከፈለጋችሁ ክሊክ ታደርጉና ላው ላይ መረጥ ነው። ራሱ ኪዩዝ አለው፣ ኮድ ኤዲተር አለው። ራይት ዩር ሰልፍ ትሉት እና ለራሳችሁ ኮዱን ኤዲት እያደረጋችሁ እዛው ለማመዱበት አላችሁ ማለት ነው። ኮምፒውተራችሁ ላይ ሶፍትዌሩን መጫን አይጠበቅባችሁም ኢንተርኔት ካላችሁ። ደብሊው3 ስኩልስ እንደ ቱቶሪያልስ ፖይንት ሁሉ ኦፍላይን ቨርዥን አለው። ጉግል ላይ ኦፍላይን ቨርዥኑን ፈልጋችሁ ዳውንሎድ ማድረግ ትችላላችሁ ማለት ነው። ሌሎችም በጣም ብዙ አሉ። ለምሳሌ አንድ ብጨምርላችሁ guru99.com፣ ይህም እንደዚሁ ሳይን አፕ ማድረግ ሳያስፈልገን በቀላሉ ኦንላይን ኮርሶችን አቴንድ እንደምናደርግባቸው እጅግ በጣም ብዙ አሉ። እኔ ዋና ዋና የምላቸውን ብቻ ነው ይዤላችሁ የቀረብኩት። እንግዲህ ኮርሶቹ ይህንን ይመስላሉ። ኮርስ ላይ ያለንን ነገር ጨርሰናል። አሁን ወደ ስኮላርሺፕ እንገባለን ማለት ነው። የስኮላርሺፕ ፍላጎት ካላችሁ የስኮላርሺፕ ፍላጎታችሁን ለማርካት አንድ ኦፕሽን ጠቁማችኋለሁ። ስኮላርሺፕ ብቻ ሳይሆን ይህንን ኦፕሽን ከተጠቀምን በቀላሉ ኦንላይን የስራ ላይ ልምምድ ልናገኝ እንችላለን ማለት ነው። ይሄ ኦፕሽን ምንድን ነው? የቴሌግራም ቻናል ነው። ስኮላርሺፕ ኮርነር ይባላል። እስቲ እንየው አብረን። የተለያዩ ስኮላርሺፖችን ፍሪኩዌንትሊ አፕትድ በሆነ መልኩ ያቀርብልናል። ፍሪኩዌንትሊ አፕትድ ነው የሚሆነው። እዚህ ጋር እንደምታዩት ፍሪኮርሶችንም ይይዛል። ስኮላርሺፕ እና የስራ ላይ ልምምድን ብቻ ሳይሆን ፍሪኮርሶችም ጭምር ይይዛል። ሊንኩን ክሊክ አድርጋችሁ አቴንድ ልታደርጉበት ትችላላችሁ ማለት ነው። ስኮላርሺፑን ስክሮል እያደረጋችሁ የምትፈልጉትን ልትጠቀሙ ትችላላችሁ ማለት ነው። እዚህ ጋር እንደምታዩት ኤችዲ ስኮላርሺፕ የትኛው ዩኒቨርሲቲ ላይ እንዳለ መረጃ ይሰጣችኋል በምትፈልጉት መልኩ ማለት ነው። የምትፈልጉትን ደግሞ ሰርች ማድረግ ከፈለጋችሁ እዚህ ጋር ሰርች አይከኗን ክሊክ አድርጋችሁ ሰርች ማድረግ ትችላላችሁ። ለምሳሌ ዩኤስ ስኮላርሺፕ ብትሉ ያመጣላችኋል። ሌሎችንም እንደዚህ ስክሮል እያደረጋችሁ የምትፈልጉትን ነገር ልታዩ ትችላላችሁ ማለት ነው። የተለያዩ የስራ ላይ ልምምዶችንም ይይዛል። ለምሳሌ ኢንተርንሺፕ ብዬ ብፈልግ እዚህ ጋር እንደምታዩት ፍሪ ኦንላይን ኢንተርንሺፕስ ዊዝ ፍሪ ሰርተፊኬት ይላል። የ2021 ነው። በቀላሉ ኦንላይን ኢንተርንሺፕ መስራት እንችላለን ማለት ነው። እኛ ጋር የስራ ልምምድ የተለመደው በቀጥታ መስሪያ ቤቱ ላይ በዘመድም በአዝማድም አስፈልገን መስራት ነው። ይሄንንም ኦፕሽን ልንጠቀም እንችላለን ማለት ነው። ከሚያስተምረን የትምህርት ተቋም ጋር ተነጋግረን ኦንላይን ኢንተርንሺፕ በቀላሉ እንደዚህ ልናገኝ እንችላለን። የተለያዩ ኮንፈረንሶች አሉት። የተለያዩ ፍሪ ኮርሶች፣ ፍሪ ሰርተፊኬት ያላቸው ኮርሶች ሲኖሩም እንደዚሁ ፖስት ያደርጋል። ግን በዋናነት ስኮላርሺፕ ማግኘት የምትፈልጉ ለፒኤችዲ ሊሆን ይችላል፣ ለማስተርስ ሊሆን ይችላል፣ ለዲግሪም ጭምር ስኮላርሺፕ ማግኘት ከፈለጋችሁ ልትጠቀሙበት የምትችሉት ነው። ስኮላርሺፕ ኮርነር በጣም ብዙ ስኮላርሺፖችን ፍሪኩዌንትሊ አፕት በማድረግ የሚያሳየን ነው። ይጠቅመናል ብላችሁ የምታስቡ ከሆነ ከኛ ጋር ይሄዳል የምትሉት ካለ መርጣችሁ ልትጠቀሙበት ትችላላችሁ። በጣም ብዙ ስኮላርሺፕ በአንድ ቦታ ላይ ሊስት አድርጎ ልትጠቀሙበት እንድችሉ የሚያደርጋችሁ ነው ማለት ነው። ስኮላርሺፕ ኮርነር ልትጠቀሙበት ጥሩ ነው። የምትፈልጉት ላይ ክሊክ አድርጋችሁ ወደ ሳይቱ ይወስዳችኋል። በዚህ መልኩ ልትጠቀሙበት ትችላላችሁ ማለት ነው። ስኮላርሺፕ ኮርነር በአጠቃላይ የተለያዩ የስኮላርሺፕ መረጃዎችን ልናገኝበት የምንችል ነው። ስኮላርሺፕ ኮርነር የቴሌግራም ቻናል ነው። ጆይን አድርጋችሁ ልትጠቀሙበት ይጠቅማችኋል። ትወዱታላችሁ ብዬ አስባለሁ። ስኮላርሺፕ ኮርነር እንዲሁም ሌሎቹ ለዛሬ ያየናቸው ትምህርት ነክ
ጉዳዮች ናቸው። ኦንላይን የተለያዩ ትሬኒንጎችን አቴንድ በማድረግ ራሳችንን ዲቨሎፕ የምናደርግባቸውን መንገዶች ነው ለዛሬ እያየ ነው። እንደምትወዱት ተስፋ አድርጋለሁ። ቻናላችንን ላይክ እና ሰብስክራይብ በማድረግ ደግሞ ተመሳሳይ ቪዲዮዎች ሲኖሩ ኖቲፋይድ እንድትሆኑ ይሆናል። አመሰግናለሁ።